ቀኑ ጳጉሜ 2014 ካስፓልት ቆም ያለው ታክሲ እየጠበቅኩ ወደ ቤት ለመሄድ ብዙ እየተጣደፍኩ በዛ ቅጽበት መሃል ወደ ቀኝ ዞር ስል በቀኝ መኪና ውስጥ እድሜ ከ30 እስከ 40 መካከል ውስጥ ያለ አንድ ኩብል መልከም አይኔ ይመለከታል። ታክሲ እንኳን ቢመጣ ቤት የሚያደርሰኝ እምሄድ አልመስልም። አይኑን እያየሁኝ አየኝ። ብቻ ታክሲው መጣ። መቼስ ውጭ አላድር። እርምጃ ጠፍቶብኝ ታክሲ ውስጥ ስገባ ተደፍቼ ነበር። ሰው ሊስቅብኝ ተሳዝን። በዚህ አላበቃም። ወደዛ ነው መሰል መጣ ተከተለኝ። ጭራሽ ጎን የሆነ እያየሁት እያየኝ በአይን እያወራን ትንሽ እንደሄድን ሲል ወራድ አልኩኝ። ገባው ከዛ መቀይ መኪና ከዛ ኩብልጎኝ። ሰላም ጤና ይስጥልኝ አለኝ በወንዳው እንደለዛ። ሰላም ደህና አልኩኝ። የማነኝ ሞታዛ? የእውነት ቆንጆ ነው። ልቡ ያስታውቃል። የእውነት ቆንጆ ነው። አፉንማ ሲከፍት እንኳን ሴቱን ወንዱንም ይሰርቃል። ብቻ በብዙ ጥሩ ንግግሮች መሀል ልቤን ሰነጠቀው። አግብቻለሁ፣ ልጆች አሉኝ ብሎልኝ አረፈው። ላፋታው እንዴ!